كبر بصوت نمو عندي نقر منامنا حسام وده في تزب تداهو بصوت لما سمعت بابي يهين سبستور اندي تندا سالفة بصو لما سايتني متانا بصو لما سايتني متانا ما عمي يهي سو انتم في اللقاء قبا چانتر ممتا ني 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 واو كاتي انا اقول لك انا اقول لك انا اقول جوج قديتا بينور باتشو خليج بلاي الناتم أباتم لجوجم ونرجو سلام سلام إني ناتشو ود يا فري دادي فاميلي بيتا سبوت ود بيتا سبوت تاجي أنبار أدرى بتاجي كذي بلاي ما أدرى وارم باتشو አሁን እኔ ለምሳሌ አንዳንድ ነገር ግድፈት ባደርክ እንዳትበቃ انا اقول لك لا بتاع اسمعوا
ስለዚህ ኦሬዲ ተቋጥሯል አሁን ደግሞ የኛው ቅስን ቋጥረን ተወሰለና ሳያያችኋለሁ መልካም ጊዜ ማስተር ነገር ይፈታሽ ነው? ኮበስ ግዳን አስፈልግም? አይ አስፈልግም። ፕላስቲክ አለው? በሩ ተከተሉ እንግዲህ። መጣ። ቃስበል ማር። አባ እሺ እንዳትወርቅ። አባ surprise ሆነ ማማ እናገራለን ብላችሁ አን surprise አረጋችሁ surprise አርገና እንደዛ ተከተሉን በሩ ተከተሉን ተከተሉን ባቢዬ እንኳን ደስ አለህ አሁን ቃይ ሰማሽ አሁን ግን የኛን ቪዲዮ የሚያይልን አይመስለኝም በነገራችን ላይ ይሄን ፍቅር የኛን ቪዲዮ በጣም ነው የሚያይልን ከሚያይልን ሰዎች ቁጥር አንዱ ባቢ ነው top subscriber like ብቻ ነው የሚጎዳው አንተ ይሄን ቪዲዮ ኮድላችሁ like comment share subscribe and like and press በዚህ ፋሲካ ሳይመጣ 200 ሺህ መግባት አለብን እኔ ለምን እንደሆነ ባይታወቅም subscribe ሳያረጉ ነው የሚሆን ለምን ሆነ አጣጣው subscribe አጣጣው መሰለኝ እንዳንቺ ግን subscribe እንዴ ለኛ ቆይ ተቀመናል subscribe ታደርጓችሁ እኛ እንደተከታተለ ደግሞ ሞራል ምን ያለ ሰላም ያነሳሳናል አለስ ነገር ዘን እንድንመጣ ያደርገናል ስለዚህ ፕሊስ ሰብስክራይብ አድርጉ ከነገና ምን ይለቃችሁ ቪዲዮዎች ደግሞ ፕሊስ ታው ላይክ አድርጉ እና አስታውሱን ብላችሁናል ባላችሁን መሰረት አስታውሰናል ግዴታችን ላይክ አድርጉ እንዴ በቃው እንዴት አንቺ መንገሌ አባይ ሰላም ታለይ ሰው አድናቂ እየጠፈርሽ የታ ጎሞስ ከሆነ እዚህ ማሚዬ እንኳን ያለው በዚህ አስተያየት ዘብቼ ልውጣ አይኔ ቆንጆ ነኝ እናቴ ነኝ ፍቅር ነኝ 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 ቆንጆ
ፋሙ ጊዜያችን ወስንት ጊዜ ተገናኘ? አ ወስንት ጊዜ ተገናኛችሁ? ናፈቅሽ አይደለ? አ በስማ ምህርት ፍለጋኮ አዲሱ ገበያ ያደግ አሜሪካ አደግ አተከበደ ቆይ እስኪ ብጥራው እሺ ሷንተን ፍለጋ ገባች አንተ ነው መጣ ኬኩ ላንተ አይደለም ዛሬ ባቢ ላንተ አይደለም ለዲያስፖራ ነው ኬኩ ደሞ ላንተ እሺ ያይኒ ሀርት በፍለጋ ሀርት ላንተ እሺ አመሰግናለሁ በሉ ግቡ አባ መሰለኝ አረ በጣም ታማ በጣም ታምራለሽ በጣም አሳምሽኝም እኮ ሳቅ በሳቅ ሆናል ዛሬ አንተ በፊት እኛ ስንመጣ እንደዚህ አልነበርክም ሳቁ ተቀይሯል አሁን ስድስት ወር ያየነው ሳቅ አይደለም ጨምሯል አሁን ባቢ እንዴት አገኘሽው ግን አረ በጣም ደስ ብኛል እኔ እንደውም መቀላቀል ማልመሰለኝ በእውነት ሰው ሄዶ ሚገናኛል መሰለኝ ናፈቅሻል ነገር ከዛም ካለው ከተለገጠመኝ ነገሮች እዚህም እንደው እንገናኛል እንደ ነብይ አስቤ ነበር በእውነት እግዚአብሔር አገናኘኝ ከጎረቤቶችም ራሱ ወዳቸው ብዙ ተቀንሰው አገኘው ደካ በቀላሉ ወጥቻጭር ጊዜ ሰው እንዲህ ለያያል በጣም ነበር ያሰብኩት ሰውነቴን በዛ ምክንያት ነው የቀነሰው አሁን ግን ውበት ይዞ መጣ ከበረናገኝቻለሁ እኔ በጣም ተመችቶኛል ምንም የሚጎደለብኝ ነገር የሷ አንዱ አጠገብ ሆና አይደለም እንኳን ለፈቁም ለለም እንኳን ብትኖር ደስ ይለኛል ግን ቢሆንም አይኔ እንደናፈቀች ማንም ሰው አናፈቀኝ ከልቤ የታፈጠ ነገር እንደውም ማለት ተመልሳ እንደው 3 አመት ተቀመጠ እንግዲህ እና ተስተላችሁ ድረስ ነው ወደዚህ ካሉ ድረስ በእውነት ነው ማለት እንዳትረሳ በጣም ጥሩ ልጅነች ለምንድነው የኔን አመልክራ አራብዬ በዘለ ገዝቼ ነው የሄድኩት እሷም ደግሞ ክርስቲያንሽ ከልቧ በእውነት ጧት ይመጡና እኔ መነሱ እዳለሁ እንይመጣሉ እና ቀዳሜ በጣም ያሰራሱን ሱፐርቫይዘር ያረጋሉ እናንተን ተውት እናንተ ያው የበተሰብ ግዴታችሁ ሊሆን ይችላል ደሞ ሰባይነታችሁ ነው አይደለም ሆነው ስንት አለ ስንት ቢያ ስንት ጉዳለ የሚባለው ነገር አለ ግን ቢሆንም እንደው እኔ ስለሆናችሁ አይደለም በእውነት የእውነት እንትን ነው የእውነት ጥያቃም የእውነት ዝምድና ግንኙነት ያለው
ድርጊት ነው እንጂ ልጆች ነን እኮ ልጆች ነው እኮ ተሳሳተን ልጅም ያስቀየም ልጅም ያስቀየም አለ እንዴ አባቢ ግን ለምን በተለይ በተለይ አንቺ ጥሩ ሰው ነሽ ለምን መሰለሽ እሱ እውነት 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 ይልማልሽ ቀጥ አይደለም ሴት እኮ ጥሩ ስትሆን ነው አናዳላ ጥሩ ነው መሰለኝ ቆይ ግድ የለም በእውነት ያዳላ ልንገርህ ያዳላ የሷ መሰረት አንተም ብትሆን እሷ ጥሩ ባትሆን አንተ ትበላሽ ነበር ምንም ውሸት የለው አንተ ጥሩ ፍቅር አለህ እውነቱን ለምን እሷ ደግሞ ካንተ የበለጠ ነው ያላት ለምን መሰለህ ነገሩን ታስነሳው ሲቦና አዛዝኛለሁ ይሄ አሰዳደግም ሊሆን ይችላል በእውነት ሊሆን ይችላል ደግሞ ውጭ ነው ሊሆን ይችላል ወይ የተሰውችም ሊሆን ይችላል የኛን ተው የኛ እንኳን ግድ አማቾች እንዳይቀየሙ ብሎ ሸብር ማለት አለ ግን አንድ ምሽራስት መጣም ይደረግለት ዲኮሬሽን ዛሬ ነው ፈረሰው በነገራችሁ ሁሉ እንዴት አፈረሰው ተደርጎ ዲኮሬሽኑ ሲብታይ እቺ ሚኒ ለባሽ ነች እናትና ልጆቹ ሚኒ ለባሾች ናቸው ተብሎ የናትየው አላባሹ ሮስ ሳልሰጥ አላባሹ ሮስ እንደ የአይኔ አላባሽ ነበረ ይቅርታ የቅድሙ ቀሚስ ተደበላልቆብኝ ይሄ ደግሞ የናትየው አላባሽ እንዴ ዛሬ ማች ነው እናትና ልጅ ማች ነው ትዬ እንግዲህ ገንኪው ያሳፋሽ ነው እንግዲህ አመሰግናለሁ ይሄው የናትየው ኦ ቁጥሩን በምን አወቅሽላት እንዴ ሰባት ቁጥር ቁጥሩን ልቀዋለሁ አይ እኔ ነኝ ቁጥሩን ቁጥሩን ስለዛ ነው እንዴ ወጣኩ እስቲ ለቀው ይሄ ይሁንኛል ካልቪን አድናቂዎች ናችሁ ለተንዴ ምን አለበት አዎ ያባቴ ለሼፉ ነው አዎ እና ተቀበል እሺ ካርዮራ እዚህ አድናቂዎች ናቸው ሌላ ሊሆን ላይሆን የሚችል ነገር አላረግም በቃ በጣም ቆራጥ ነው እናትዬ ነው ቴንክ ዩ ለአቶ እንዴ ነው እናትዬ ነው እናትዬ ማዘር ነው በጣም እናመሰግናለን አሜን አሜን ይገባችኋል ሳሚንም እናመሰግናለን ሳሚንም ዳይናሚክ በጣም ቆንጆ ጫማ ነው እዛለሽ ትክክል ነው እኔ አልወደድኩትም የኔና የሚጢ እኔ አልወደድኩትም ቁመት ከፋረቻ ከኔ በላይ ቁመት ችግር መጣየ ችግር ቁመት መጣየ አሁን ስቆማው ልሳጣ ነው እስቲ ለኪ እስቲ ማማ ተለካ ማማ ነሽ መለካት ያለባት ይሄን
ولكنك تجد انك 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 سلام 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 س
ክብር ይመስገን እግዚአብሔር ይመስገን ልጆቼንም እነሱ ለማለት ተርሽ ጀምሮ እስካንቺ እስከመጣ ድረስ አንድ ቀን ሳይለዩ ከባብቱ ይበለጣ ድሮ ተሽኝ ነርስ ደግሞ ምን ያህል ኪሎ ጨመረ ምን ያህል መልከ ተቀየው ወጣት ነው እንዴ ሰሞኑን ስናም ደግሞ ተለየ ነው እንዴ እና በደስታ እንደሽ በደስታ ተቀበለን ይሄን ደግሞ ለማቋደስ ስለአበቃ ደግሞ የዛለቀን ደግሞ የሱ ቀን ስለሆነ ጌታችን ይመረታችን አካባይ ጾም ስለሆነ ታውም በቃ የታደለ ነው ሁላችን ደስታውን እንሰማበት ደስታውን እናመስግንበት በደስታ ቆስ ይቆረስበት ስለሆነ የመጀመሪያ ማይሆንብን ወደፊትም ሁሉ ነገር ያማረውን ዘን ምንየን ሁሉንም በየቦታ ያሉትን ተጠብቆ ደስታውን አሱ እንደገናሰን እንመኛለን እስቲልን እግዚአብሔርቻችሁ አይጥ አሜን ባቢን እናመሰግናለን አሁን ኬክ ይቆረስል እሺ አይንይ በእንግዶኒ ነኝ አንቺ ተከታይ የደስታ መሪ ያችላልና ዋ ዋ ዋ ዋ ናመሰግናለን የተባረከ እግዚአብሔር አሜን አሜን ደስ ስላላችሁኛም በጣም ደስ ብሎናል በላችሁ ይበላችሁ ለደስታ ቤታችሁ አይጥፋ አሜን አሜን ይሰውን ደስታ የሚፈልግ ቤቱ ደስታ ይሙላ አሜን አሜን ይሄን አትቆሽው ለምን ይሄዳል ታታታ የኔ ይገርመኛል ሼፍ ነኝ ለምንድን ነው ሼፍ ቶንዴ ገና ሲመጣ ብዙ ሰው እኮ ሼፍ ቶንዴ ነው የሚለው ሼፍ ቶንዴ እንዴ ነው ወጥ ነው ከዚህ ሽጭ ነው ከተፈው ፋንቶ ልጅ በዚህ መደዳ ያለው ናጭ አሁን ለምሳሌ እኔ እሱን ግማሽ ነው ባለው ይሄ በቀሽ አይደል አንቺ ከበጭ ማለት ነው ሰከናለሁ እሺ እኔ ቆንጆ ነኝ ያው እዚህ ተቀመጭ ታቶቶንዴ እንደዚህ እንደዚህ የት እዚህ ወጭ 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 ስለያው ከብታለሽ ነው ነው በጣም ቆንጆ ምንሽባቸው እናምራለና ባቢ በጣም እሺ ያመጣሽ በጣም ወኛ እንዳጣው ባቢ በጣም እንደ አላፋ ገፈሮ ይበጣያል ደምሳቅበልሳለሁ አላ ባቢ እኮ ኬክ አስገዛም ነበር የሚገርምሽ ለንታን ስለደ በቃሉ ጋራሽ ኮንክሩ ማለት ሰሰሰሰ የምንቱ ነው ምንሽ ያደርጋም ደሞ አይታቀማ አንተ የሚጠቅመውን ፍሩት ያመጣች ያን ሁሉ ጉድ እኔ በጣም እንደያንተ ነው እንደ ማሚ እና ፍሬ ያዙሽ ጉድ ጉድ አይደለም
አንደኛ ምንም ነገር የለ አለ ብላ ያስዋት ተሳቀቀ። ሁለተኛ ደግሞ በቃ ፍሩት ካገኘኩ ከቤ በቀና እንዴ ነው የሚበላው? እንዴ ተገላገሽ ወይ ሐሳብሽ እንዴ አይተለኛለች ሐሳብ? አዎ እንዴ ይባል። ባት ጀመረስ ካውንተርስ ያለን ፕሮግራማችን በዚህ ዘጋለ። ወይዘሮ ማዛ አልመጡም ወይ ማሚ አልመጡም ወይ ባቢ ብቻዋን ነው የሚል በጣም ብዙ ሜሴጅ መጣለ። አይ አልመጡም አይደለም። በተለየ እንትን ጊዜ የምን ነው የጾም ያጃለት በጣም በቃ ሰው ምን ያህል እንደሚያይንና ምን ያህል እንደሚያጠን ይገባኝ ይዛለኝ። ካሜራ ነገር ቆሮ ነው ምን ሆነው ነው የቶንዴናትማ ያልታዩት ያልታዩት የሄደው ነው ታዲያ በጣም ታዩት ነበር። ደጋሚ ቪዲዮ ሰራ ነው የት ሄደው ነው ምንድነው የሆኑት? አሁን ደሞ ሰው ደሞ እስካሁን አልመጡም ወይ? ከዛ በኋላ ደሞ አሜሪካናቸው ደሞ ሲባል እስካሁን አልመጡም ወይ? እኔ ዘግነት ቀይረው በቃ ሄደዋል ብዬ ነበር እና አዋረዱኝ። ማሚን ለመቀበል ነው የከበደ ብሶት ደሞ እንዲነገር እናምነ ሐሳብ ወደፊት ትዝብት እንዳይሆን ብሶቱን ለመስማት ባቢ ይሄን ስድስት ወር እንዴት እንዳሳለፈ እንዴት ለማሳየት ነው የመጣው? እሱ ለማሳየት ነው የመጣው። ጥለውኝ እንዳይሄዱ የማይመለሱ መስሏቸው ደሞ ዛሬ ተቀበሉት ከበለጠ አሰ አግሎ ስለተበቁኝ ስራ ቆኛት ትንሽ ጻጻስት እንግዲህ እንትኑ ከሐሳብ አንቀበል እንትንገረን ምን ልብን አደረኩ እዚህም እዛም ሰው አላጣሁም። ከጎረቤት ጀምሮ ልጆች ግዴታም ቢኖርባቸው ከልጅ በላይ እናትም አባትም ልጆችም ሆናችሁ ስለአረጋችሁ ልብ ያስክ ምንም አልወደለበትም ከኔ በላይ መስክሯል። እሱ ተደርጎለታል በመደረጉ ምን ደስ ብሎኛል። በፕሮግራም ምንም የጎደለብን እንደውም ቀሬ ሲል ነበር ዛሬ ነው እንጂ ድክስ ድክስ ድክሰው እንዴ ደማ ያድክስ ተድክሱ እዚህ ድቁረሽ ነው አይቻለሁ። በጣም እኔ ገረመኝ። እኔ ሰው ለልካ እንደዚህ ነው ባለው እሳቸውም ደግሞ ወይ ብሶታቸውን ወንም በቅርታ ላይ እኔን እንድጠይቅ ብላን መሰለኝ ተናግሮ ትልቅ ግብዣ ጋብዛ ምንስ ግን ያለቂ ማለት ምን ምን አውስት ይጣል ይሁን አንተ ደሞ የበለጠውን በለቱ ቀኑ በጌታችን ለተከን እንዳስደስታችሁ ያ እንግዲህ ጨርሳ ሲጫ አባናስ ነው አባናስ ማመሰግናለን በጣም እዚህም ሀገር ያብልስታችሁ ዘይም ረሳም ዝብት ስለዚህ በደብረ ዘይት ያለን ፕሮግራም ከተዋጅ ጀምሮ ይሄንን ይመስል ነበር። አዎ ደስም ቀን አሳልፈናል። አብራችሁን ስለቆያችሁ ከዚህ ያመሰግናለን። እዚህ ላይ እንሰናበታችኋለን። ይሄ ቪዲዮ የዩቲዩብ መስለና ቪዲዮ ከወደዳችሁት ላይክ ኮሜንት ሼር እንዳትረሱ እንዲሁም ሰብስክራይብ ያደርጉ ሰብስክራይብም እንዳትረሱ እንዳትረሱ። ቀጣይ ቪዲዮ እስክንይዘን እስክንገናኝ ድረስ እዚህ ላይ እንሰናበታችኋለን። ባይ ባይ ቡም